ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም? እኔ ደህና ነኝ እግዚአብሔር ይመስገን። ድቦራ ነኝ። እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ እያልኩኝ ከኔ ጋር የነበራችሁ ሐሳባችሁን የምትገልጹልኝ ሁላችሁም በጣም ነው ማመሰግናችሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ እንኳን በደህና መጣችሁ። የኬሞ ቱብ ቻናል አፋን ኦሮሞን የሚያስተምር ቻናል ነው ማለት ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ አፋን ኦሮሞ በአፋን ኦሮሞ ታገኛላችሁ ማለት ነው እዚህ ቻናል ላይ። እንግዲህ ዛሬ የምናየው አፋን ኦሮሞን በአማርኛ ክፍል 13 ነው የሚሆነው ማለት ነው። አዲስ የሆናችሁት ከክፍል 13 በፊት ያለውን ብታዩት ሞር ይጠቅማችኋል። እሱን ደግሞ ሙሉ ፕሌይሊስቱን ዲስክሪፕሽን ቦክስ ላይ ወይም ደግሞ የመጀመሪያ ኮሜንት ላይ ታገኛላችሁ ማለት ነው። ዛሬ የምናየው አንዳንድ አረፍተ ነገሮችን በአፋን ኦሮሞ እንዲሁም ደግሞ በአማርኛ እናያለን ማለት ነው። በብዛት የምንጠቀማቸውን አረፍተ ነገሮች አብረን እናያለን። ሜሲ ጋፈዱ እስኪ ልጠይቅ እስኪ ልጠይቅሽ ሜሲ ጋፈዱ እስኪ ልጠይቅ እስኪ ልጠይቅሽ ነጋፈድ ጠይቀኝ ጠይቀኝ ነጋፈድ ጠይቀኝ ጠይቀኝ ይሰጋፈድ እሱን ጠይቀው ይሳ ጋፈድ እሱን ጠይቀው እሰ ጋፈድ እሱን ጠይቀው እሼ ጋፈድ እሷን ጠይቃት እሼ ጋፈድ እሷን ጠይቃት እሼ ጋፈድ እሷን ጠይቃት ኢሳን ጋፈድ እነሱን ጠይቃቸው ኢሳን ጋፈድ እነሱን ጠይቃቸው ኢሳን ጋፈድ እነሱን ጠይቃቸው ኑ ጋፈድ እኛን ጠይቀን ኑጋፈድ እኛን ጠይቀን ኑጋፈድ እኛን ጠይቀን ነት ይንፈካቱ አይመስለኝም ነት ይንፈካቱ አይመስለኝም ነት ይንፈካቱ አይመስለኝም ነት ፈካት ይመስለኛል ነት ፈካት ይመስለኛል ነት ፈካት ይመስለኛል በርባች ሳሚቲ አስፈላጊ አይደለም በርባችሳ ሚት አስፈላጊ አይደለም በርባችሳ ሚት አስፈላጊ አይደለም በርባችሳ አስፈላጊ ነው በርባችሳ አስፈላጊ ነው በርባችሳ አስፈላጊ ነው ጉያ ፈደን ቱር አርፍጄ ነበር ጉያ ፈደን ቱር አርፍጄ ነበር ጉያ ፈደን ቱር አርፍጄ ነበር
ጉያ ፈቴት አርፍደሃል አርፍደሻል ጉያ ፈቴት አርፍደሃል አርፍደሻል ጉያ ፈተኒት አርፍዳቸዋል ጉያ ፈተኒት አርፍዳቸዋል ጉያ ፈተኒት አርፍዳቸዋል በለመን ቀባ ቀጠሮ አለኝ በለመን ቀባ ቀጠሮ አለኝ በለመን ቀባ ቀጠሮ አለኝ እኔ በለመ ቀባ እሱ ቀጠሮ አለው እኔ በለመ ቀባ እሱ ቀጠሮ አለው እኔ በለመ ቀባ እሱ ቀጠሮ አለው ኢሽን በለመ ቀብጭ እሷ ቀጠሮ አላት ኢሽን በለመ ቀብጭ እሷ ቀጠሮ አላት ኢሽን በለመ ቀብጭ እሷ ቀጠሮ አላት ኢሳን በለመ ቀብ እነሱ ቀጠሮ አላቸው ኢሳን በለመ ቀብ እነሱ ቀጠሮ አላቸው ኢሳን በለመ ቀብ እነሱ ቀጠሮ አላቸው ጉያ ቡቀና ኮት የእረፍት ቀኔ ነው ጉያ ቡቀና ኮት የእረፍት ቀኔ ነው ጉያ ቡቀና ኮት የእረፍት ቀኔ ነው ሐርጣ ጉያ ቡቀና ኮት ዛሬ የእረፍት ቀኔ ነው ሐርጣ ጉያ ቡቀና ኮት ዛሬ የእረፍት ቀኔ ነው ሐርጣ ጉያ ቡቀና ኮት ዛሬ የእረፍት ቀኔ ነው በከ በሬዳ ቆንጆ ቦታ ነው በከ በሬዳ ቆንጆ ቦታ ነው በከ በሬዳ ቆንጆ ቦታ ነው ማልያድ ምን ታስባለህ ማልያድ ምን ታስባለህ ምን ታስቢያለሽ ማልያድ ምን ታስባለህ ምን ታስቢያለሽ አመዳ አሁን ነው አመዳ አሁን ነው አመዳ አሁን ነው አኒ ማነ በሩም ሳንጅር እኔ ትምህርት ቤት ነኝ አኒ ማነ በሩም ሳንጅር እኔ ትምህርት ቤት ነኝ አኒ ማነ በሩም ሳንጅር እኔ ትምህርት ቤት ነኝ እሽን ማናጀርት እሷ ቤት ናት እሽን ማናጀርት እሷ ቤት ናት እሽን ማናጀርት እሷ ቤት ናት እሳን ማናጀሩ እነሱ ቤት ናቸው እሳን
mana jiru innasu bet nacho isan mana jiru innasu bet nacho ani gammada miti ene dastanya aidellhum ani gammada miti ene dastanya aidellhum ani gammada miti ene dastanya aidellhum gammada dastanya ani gammada dastanya nenyi gammada dastanya nenyi ani adurre qaba ene dimmat alleny ani adurre qaba ene dimmat alleny ani adurre qaba ene dimmat alleny bishan uha bishan uha bishan uha malo bishan nafidi ebak uha amtalign malo bishan nafidi ebak uha amtalign malo bishan nafidi ebak uha amtalign malo bishan nafidi ebakish uha amchilign malo bishan nafidi ebakish uha amchilign ebakish uha amchilign bishan nan barbad uha efelgallo bishan nan barbad uha efelgallo bishan nan barbad uha efelgallo ishen bishan barbad eswa uha tefelgallech ishen bishan barbad eswa uha tefelgallech ishen bishan barbad eswa uha tefelgallech bishan ni barbada uha tefelgalle uha tefelgallech bishan ni barbada uha tefelgalle uha tefelgallech bishan ni barbada uha tefelgalle uha tefelgallech qorich nan barbad madanit efelgallo qorich nan barbad madanit efelgallo qorich nan barbad madanit efelgallo ishen hiriyakot eswa gwadinyaye nat ishen hiriyakot eswa gwadinyaye nat ishen hiriyakot eswa gwadinyaye nat enni hiriyakot esu gwadinyaye no enni hiriyakot esu gwadinyaye no enni hiriyakot esu gwadinyaye no enni
ሲሪያ ኮሚቲ እሱ ጓደኛዬ አይደለም እኔ ሪያኮ ሚቲ እሱ ጓደኛዬ አይደለም እኔ ሪያኮ ሚቲ እሱ ጓደኛዬ አይደለም አትሪያኮ ሚቲ አንቺ ጓደኛዬ አይደለሽም አቲ ሪያኮ ሚቲ አንቺ ጓደኛዬ አይደለሽም አትሪያኮ ሚቲ አንቺ ጓደኛዬ አይደለሽም ለወንድ ከሆነ አንተ ጓደኛዬ አይደለህም ኢሳን ሪዮታ ኮቲ እነሱ ጓደኞቼ ናቸው ኢሳን ሪዮታ ኮቲ እነሱ ጓደኞቼ ናቸው ኢሳን ሪዮታ ኮቲ እነሱ ጓደኞቼ ናቸው የዛሬ ትምርቴ ይሄን ይመስላል እንደጠቀማችሁ ተስፋ አረጋለሁ ለጓደኞቻችሁ ሼር ማድረግ እንዳትረሱ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ በሚቀጥለው በሌላ ትምርት እስክንገናኝ ሰላም ሁኑ።